ሰላም ውድ የፎርቲኖ አካዳሚክስ ቤተሰቦች እንደምን አላችሁ? This is Fortino Academics. My name is Ermias አበበ ከጂጂጋ ዩኒቨርሲቲ ነው። እንደሚታወቀው ፎርቲኖ አካዳሚክስ የመሰናዶና የዩኒቨርሲቲ ትምህርቶችን ቱቶሪያል እያዘጋጀ ለእናንተ በማቅረብ ላይ ይገኛል። እናንተም ተሳታፊ የሆናችሁ እንደሆነ እየተከታተልኩ ነው። ያም በጣም ደስ የሚል ነገር ነው። ተሳትፏችሁን ቀጥሉበት። ዛሬ ይዤላችሁ የቀረብኩት ቱቶሪያል is from freshman undergraduate ኮርስ ከሆነው የፍሬሽማን ማቴማቲክስ ነው የሚሆነው። ፍሬሽማን ማቴማቲክስ ዩኒት 1 ፓርት 1 ነው የምናየው። ዩኒት 1 ደግሞ it is logical propositions and set theory የሚለው ዩኒት ነው ማለት ነው። so interesting የሆነ ፓርት ስለሆነ የትም ሳትሄዱ በጥሞና እንድትከታተሉኝ stay with me, don't go anywhere. In order to introduce you with the content of today's tutorial, ዛሬ የምናየውን ታይትሎች ለማስተዋወቅ ያክል ዛሬ mainly የምናየው logical connectivities የሚባሉትን እነ and እነ or እነ if and then እንደገና if and only if እና መጨረሻ ላይ ደግሞ negation የሚሉትን logical connectivesን የምናየው ይሆናል። I hope it will be helpful for you. አሁንም የትም ሳትሄዱ በጥሞና ተከታተሉኝ። If you are new for Fortino Academics, ለፎርቲኖ አካዳሚክስ አዲስ ከሆናችሁ የተለያዩ አዳዲስ ቪዲዮዎች ሲሰሩ እንዲደርሳችሁ ፎርቲኖ አካዳሚክስን ሰብስክራይብ ማድረጋችሁን እንዳትረሱ። ከወዲሁ ለምታደርጉልን ትብብር ደግሞ እጅግ አድርጌ አመሰግናለሁ። በነገራችን ላይ ይህ ቱቶሪያል ለፍሬሽማን አንደርግራጁዌት ተማሪዎችም እንዲሁም ደግሞ ለ11ኛ ክፍል ተማሪዎች ስለሚሆን መከታተል የምትችሉ መሆኑን አሳውቃለሁ። እንዲሁም 12ኛ ክፍል ማትሪክ ተፈታኝ ከሆናችሁ ይህ ቱቶሪያል እንደሚጠቅማችሁ በዚያው አጋጣሚ ለማሳወቅ ፈልጋለሁ። So to begin with, let us see what the definition of proposition is. Proposition ማለት ምን ማለት ነው የሚልና ተያይዘው ያሉ ኤግዛምፕሎችን እኔ መጀመሪያ ላይ so the definition proposition ማለት is a kind of a statement ሲሆን is a sentence which has a truth value, either true or false, but not the both ይላል which means that propositions are sentences or they are statements and that sentence has truth value አለው ማለት ነው። truth value ማለት ያ ሴንቴንስ ወይ እውነት ነው ወይ ውሸት ነው ብላችሁ መናገር የምትችሉት አይነት ሴንቴንስ ነው ማለት ነው። so proposition ሲባል ለምሳሌ stand up ብትሉ it is not a proposition because it is not a statement. ተነስ ማለት እውነት የሚሆን ውሸት መግለጽ አንችልም በዚህ ስቴትመንት ላይ። ግን ለምሳሌ ውሃ ቀለም የለውም ብል it is a proposition, እውነት ወይም ውሸት ሊሆን ይችላል። የውሃ ቀለም ቢጫ ነው it is proposition, ስቴትመንት ነው። እውነት ወይም ውሸት ነው ብላችሁ መመለስ ትችላላችሁ። so proposition is a kind of a statement ሲሆን ያ ስቴትመንት ደግሞ truth value አለው። ያ truth value ደግሞ it has to be true or false። ይሄ ማለት ግን መልሱን የግድ ማወቅ አለብን ማለት አይደለም። ስቴትመንት ሆኖ ያ ስቴትመንት ወይ false ወይ true የሚባል አይነት ስቴትመንት መሆን አለበት እንጂ it doesn't mean that we have to know the answer ብለን መውሰድ የለብንም። the above definition does not mean that we must always know what the truth value is. አሁን እንደነገርኳችሁ ነው። indeed for a sentence to be proposition, and sentence proposition ለመባል it is not a requirement that we be able to determine its true value. true value ማወቅ የለብንም እውነት ወይም ውሸት መሆኑን ማወቅ የለብንም ግዴታ አይደለም። ግን that statement must lead you to say true or false የምትሉበት አይነት ስቴትመንት መሆን መቻል አለበት ነው። ኦኬ ለምሳሌ ናይሮቢ የሱዳን ዋና ከተማ ነች። ይሄ ማለት መልሱን የግድ ማወቅ አለባችሁ ፕሮፖዚሽን ለመባል አይደለም። ይሄን ስቴትመንት ፕሮፖዚሽን ለማለት እናንተ የግድ መልሱን ማወቅ አለባችሁ ሳይሆን እውነት የሱዳን ዋና ከተማ ናት አይደለችም የሚለው ወደ ምን ይወስደናል? ትሩ ወይም ፎልስ ወደ ማለት ስለሚወስደን የሲሪዝ የፕሮፖዚሽን ብለን እዛ ላይ እናበቃለን ማለት ነው። ለማለት ፈልገው ነው። ሪማርክ every proposition has a truth value. ማንኛውም ፕሮፖዚሽን truth value አለው። ወይ ትሩ ነው ወይ ፎልስ ነው። ትሩ ሲሆን capital T which is bold እናደርጋለን። ፎልስ ሲሆን ደግሞ it is denoted by capital F which is bold ተደርጎ represent ይደረጋል ማለት ነው ብዙ ጊዜ። Now let us see some logical connectivities. Logical connectivity which የሚባሉትን
ወደምናይበት ኮንሰፕት ላይ መተናል። ይሄ ነው ምን ለማለት ተፈልገው ነው እዚህ ጋር ፕሮፖዚሽን አሁን ምን ማለት እንደሆነ አውቃችኋል። እዚህ ጋር ደግሞ የምናየው ሁለት ፕሮፖዚሽኖችን ወይም ሁለት ስቴትመንትን እያገናኙ ኮኔክት እያደረጉ ሌላ ስቴትመንት ወይም ፕሮፖዚሽን መፍጠር ማለት ነው። ሁለት የነበረውን ፕሮፖዚሽን ወይም ሁለት የነበረውን ስቴትመንት በኮኔክቲቪቲ ወይም በኮኔክተርስ ኮኔክት አድርገን አንድ ፕሮፖዚሽን ወይም አንድ ሴንቴንስ ማድረግ ነው። ይሄንን ለማድረግ ደግሞ ብዙ አማራጮች አሉን። ከነዚህ መካከል ቀጥሎ የምናያቸው ይሆናሉ ማለት ነው። So in mathematics discourse we can form a declarative sentence ማለት ያው ፕሮፖዚሽን ማለት ነው። ፎርም ማድረግ እንችላለን by modifying a sentence አንድን ሴንቴንስ ኖት በመጨመር ብቻ ሞዲፋይ ማድረግ ይቻላል። ወይም ደግሞ by connecting sentences with the words ሴንቴንሶች ከሆኑ ደግሞ እነሱን ሴንቴንሶች በኤንድ በኦር እና በኢፍ አገናኝተን ወይም በዘን and also if and only if በሚሉ በእነዚህ አገናኞች ያገናኘን አዲስ ሴንቴንስ ወይም አዲስ ስቴትመንት ወይም አዲስ ፕሮፖዚሽን መፍጠር እንችላለን። ኦኬ ኖት ከሆነ የነበረውን አንድ ስቴትመንት ሞዲፋይ ማድረግ ነው። ይሄ ሰውዬ ጀግና ነው ከዛ ኖት ስትጨምሩበት ይሄ ሰውዬ ጀግና አይደለም ይሆናል። this is modification። ሁለት ስቴትመንቶችን ደግሞ ማገናኘት it is what we call connect ማድረግ ነው። ኮኔክተሮቻችን እዚህ እንደ ኤግዛምፕል የምንወስዳቸው ማናሉ? አንደኛ we have end የሚላለ ሁለት ሴንቴንሶችን ወይም ሁለት ፕሮፖዚሽኖችን በኤንድ ማገናኘት እንችላለን። ሁለት ፕሮፖዚሽኖችን ደግሞ በኦር ማገናኘት እንችላለን። if then ወይም implies በሚል ኮኔክተር ማገናኘት እንችላለን። እንደገና ደግሞ if and only if ወይም by implies በሚባለው ኮኔክት ማድረግ እንችላለን። እነዚህ logical connectivities የምንላቸው ናቸው ማለት ነው። These 5 words or combination of words are called propositional connectivities። ፕሮፖዚሽኖችን ማገናኘት እንላቸዋለን ማለት ነው። እነዚህ ወርዶችን አገናኞች ናቸው። ኦኬ connectives ናቸው። Don't forget that these 5 words which are if and only if, implies, if or and are propositional connectivities ይባላሉ ማለት ነው። Okay now note that letters such as p q r s ን ኢታሊክ አድርገን በስሞል ሌተርስ እንጽፍ ፕሮፖዚሽኖችን ይወክሉልናል። ብዙ ጊዜ የምንጠቀመው ሲምቦሎች እነዚህ ናቸው ለማለት ነው። ስንቀጥል የመጀመሪያውን እናገኘዋለን which is conjunction እናገኛለን። conjunction ማለት it is just using of the word and to connect two sentences ወይም two propositions ነው ማለት ነው። endን ተጠቅመን ሁለት ሴንቴንሶችን ስናገናኝ ወይም ሁለት ፕሮፖዚሽኖችን አንድ ለማድረግ ስናገናኝ we are using conjunction and it means that we are using the word and ማለት ነው። so when two propositions are joined with connective and ሲገናኝ the proposition formed is a logical conjunction ይባላል። አዲስ የተፈጠረው ፕሮፖዚሽን ማለት ነው። and it is denoted by በዚህ ምልክት ነው ሲምቦሉ ይሄ ነው የኤንድ ማለት ነው በዚህ ኮንጀክሽን ላይ so the logical conjunction of two propositions p and q ብለን የምናነበው የሚጻፈው ደግሞ ይሄው ምልክቱ p አድርገን እቺ ምልክት አስገብተን q ነው ሪድ ስናነበው ደግሞ p and q ብለን እናነባለን ወይንም ደግሞ p conjunction q ብለን እናነባለን ማለት ነው። እሺ ከዛ P and Q are called the components of the conjunction. P እና Q የዚህ አዲሱ conjunction P and Q የሚባለው conjunction ኮምፖነንቶች ናቸው and P and Q can always be true if and only if P is true and Q is true. አሁን እዚች ጋር የትሩዝ ቴብሉን ላምጣና እቺን ኤክስፕሌን አደርግላችኋለሁ። the truth table of the conjunction is this one. አሁን probability እናስቀምጣለን p አንድ ፕሮፖዚሽን ናት እቺ ደግሞ ሌላ ፕሮፖዚሽን ናት ትሩ ሊሆን ይችላል ፎልስ ሊሆን ይችላል ትሩ ፎልስ ብለን የነዚህን ፕሮባብል የሆነ ኮምቢኔሽን እናስቀምጣለን ማለት ነው። ብዙ ጊዜ ሁሌም መጀመሪያ እዚህ ጋር ሁለት ትሩ እዚህ ጋር ሁለት ፎልስ እዚህ ጋር ትሩ ፎልስ አድርጋችሁ ታስቀምጣላችሁ። ከዛ it is true ይሄ p and q ወይም p conjunction q is true የሚሆነው if and only if ሁለቱም true ሲሆን ነው ይላል።
ምን ለማለት ተፈልጎ ነው? አሁን ኢን ሲምፕል ወርድስ በአማርኛ በነግራችሁ ፒ እና ኪው ትሩ ካልሆኑ ማለት እኮ ነው አይደል? ኤንድ ማለት ፒ ኤንድ ኪው አር ትሩ ሲሆን ትሩ ይሆናል። ኦኬ ሁለቱም ትሩ መሆን አለባቸው። ያለበለዚያ አንዱ ፎልስ ከሆነ ፎልስ ነው ማለት ነው። ፒ እና ኪው ትሩ መሆን አለባቸው ከተባለ አንዱ ፎልስ ከሆነ ምን ያደርጋቸዋል ማለት ነው? ፎልስ ያደርጋቸዋል። ኤንድ ከተባለ ነው ፒም እና ኪው ትሩ ሲሆን ብቻ ነው ትሩ የሚሆነው። ኤንድን ተጠቅማችሁ አንዱ ትሩ ሆኖ አንዱ ፎልስ ሆኖ ከዛ የሁለቱ አንድ ላይ የሚቀላቀለው አዲሱ ፕሮፖዚሽን በፍጹም ትሩ ሊሆን አይችልም። ሁለት ፕሮፖዚሽኖችን ስናገናኝ የሚመጣው አዲስ ፕሮፖዚሽን ትሩ ሊሆን የሚችለው ኤንድን ስለተጠቀምን የመጀመሪያው እና የሁለተኛው እውነት ሲሆን የነሱ ኮንጀክሽን ትሩ ይሆናል። አንዱ ትሩ እና ይሄ ፎልስ ብለን ይሄ ትሩ ይሆናል ልንል አንችልም። ስለዚህ always in order to make this one true we have to remember that it has to be P and Q must be true, otherwise if one of them is false then our conjunction will be resulted as ምን ይሆናል ማለት ነው? ፎልስ ይሆንብናል ማለት ነው ብለን እንወስዳለን ማለት ነው። Okay, let us see an example for conjunction. ለኮንጀክሽን ኤግዛምፕል እኔ consider the following proposition. ይሄንን proposition consider እናድርግ። ከዛ እነዚህ ፕሮፖዚሽኖች የመጀመሪያው p ምን ይላል? 3 is an odd number ይላል። yes it is true እንደምታውቁት። ሁለተኛው ደግሞ q which is 27 is a prime number ይላል። 27 ከሱ በታች ያሉ ሁለት ቁጥሮች ተባስተው የሚያመጡት ቁጥር አይደለም which is false ነው። 3 እና 9 27 ስለሚያመጡ ማለት ነው which is false. And the third proposition is Addis Ababa is the capital city of Ethiopia ይላል which is true አይደል? ከዛ እነዚህን ተጠቅመን የሚሰራ ኮንጀክሽን ለምሳሌ p and q ቢለን የሁለቱ ሪዛልት true false ነው አይደል? true and false ሲሆን በኮንጀክሽን ቴብል መሰረት ሁለቱም ትሩ ከሆነ ብቻ ነው ትሩ የሚሆነው። ስለዚህ የሁለቱ ኮንጀክሽን p and q ምን ይሆናል ማለት ነው? is going to be false ብለን እንመልሳለን። ሌላው p and r ሲል true እና true ከሆነ as you can see true እና true ከሆነ our answer is going to be conjunction results as true ሆኖ ይመጣል ማለት ነው። Now let us look at a disjunction which is connecting to propositions using the word or. እዚህ ጋር የምንጠቀመው or ነው. In order to make two propositions to become one we will use connective or in order to make them one ማለት ነው። ስለዚህ when two propositions are joined with a connective or the proposition formed is called a logical disjunction ይባላል። አዲስ የሚፈጠረው proposition logical disjunction ይባላል or it is denoted by v በሚል ምልክት ዲኖት ይደረጋል ይለናል። So the logical disjunction of two propositions p and q is written as disjunction ሲሆን የሚጻፈው p v የምትመስለው ምልክት ታረጉና q ትላላችሁ and you have to read it as p or q ብላችሁ ማንበብ ነው። or else ደግሞ p disjunction q ብላችሁ ማንበብ ትችላላችሁ። and this is always is false. This is false if and only if p and q are false. ሁለቱም false ሲሆኑ ብቻ ነው false የሚሆነው። እስቲ እሱን እንየው መጀመሪያ በዲስጀንክሽን ቴብልን እንይ። this is a disjunction table truth table ነው። እንደምታዩት የp true አለ false አለ፣ የq true አለ false አለ። ስለዚህ በሙሉ true ይሆንና the only thing that is going to be false for a disjunction is when p and q are both false ሲሆኑ ነው። ይሄንን ለማብራራት ያክል አንደኛው እውነት ወይም ከሁለት አንዱ እውነት ከሆነ እውነት ነው ስትሉ እንደማለት ነው። ኦኬ ከሁለት አንዱ or ወይ ይሄ እውነት ነው፣ ወይ ይሄ እውነት ነው ወይ ይሄ እውነት ነው፣ ይሄ እውነት ነው። ስለዚህ እውነት right። ወይ ይሄ እውነት ነው፣ ያው ይሄ እውነት ነው። ስለዚህ እውነት ወይ ይሄ እውነት ነው ሐሰት ብላችሁ ታስቀምጣላችሁ because both of them are false። ስለዚህ በዚህ ሐሳብ አእምሮአችሁ ውስጥ ማስቀመጥ የምትችሉ ይሆናል ማለት ነው። ከምትሸመድዱ ይልቅ በኦር ጊዜ ወይ this either this one or this one is true። አዎ ከሁለት አንዱ ትሩ ነው።
Okay, so you can say that either P or Q is true. ከሁለት አንዱ እውነት ነው። ይሄው ከሁለት አንዱ እውነት ነው true። ከሁለት አንዱ እውነት ነው። አዎ ከሁለት አንዱ እውነት ነው። ወይ ይሄ እውነት ነው። አዎ ይሄ እውነት ነው። ወይ ይሄ ወይ this one, either this one or this one is true. false ብለን እናስቀምጣለን አንድም true ስለሌለ ማለት ነው። ስለዚህ disjunctionን በዛ ማየት ትችላላችሁ። So now let's see an example. So example ለማየት ያክል consider the following propositions. P1 እንደቀደሙ ነው፣ Qም እንደቀደሙ ነው, and R Nairobi is the capital city of Ethiopia, which is false ነው. So we have propositions true false አለን። now ኮምቢኔሽናቸውን በዲስጀንክሽን እናያለን ማለት ነው። ከሁለት አንዱ true ከሆነ true ነው፣ ሁለቱም false ከሆነ ብቻ ነው false የሚሆነው የሚለውን እንይዛለን። P or Q ማለት true or false ሰው true ይሆናል። ከሁለት አንዱ true ከሆነ true ይሆናል ማለት ነው። ከሁለት አንዱ true ነው ማለት ነው። አዎ ትክክል ነው። P እና R. So P is true and this is false. P is true, right? And this is false. Okay, ችኛዋን Q ብላችሁ አንብቡልኝ. Okay, this is Q because we say 27 is a prime number ስላለን Q or R which are false and false ስለሆኑ and the ሎጂካል ዲስጀንክሽን ሪዛልት ያመጣነው ደግሞ ምን ይሆናል ማለት ነው? ፎልስ ይሆናል። ምክንያቱም ሁለቱም ፎልስ ስለሆኑ ማለት ነው እንላለን ማለት ነው። Okay, now let's see implication which is described as if እና then. if የሆነ ነገር ከሆነ then የሆነ ነገር እንዲህ ነው የምንልበት ማለት ነው። ስለዚህ እሱን ወደ ማየት እንሄዳለን ማለት ነው። When two propositions are joined with the connective implies, the proposition formula is called logical implication ይባላል። implies is denoted by በዚህ ምልክት denote ይደረጋል። the logical implication of the two propositions P and Q implicationአቸው ምን ይሆናል? is written as P implies Q ይሆናል and we have to read it as P implies Q። ወይንም if P እንደዚህ ከሆነ then ያኛው እንደዚህ ይሆናል የሚል ነገር ነው ያለው ማለት ነው። ስለዚህ ከዛ እንግዲህ የምንረዳው ይሆናል ማለት ነው። The function of connective implies between two propositions is the same as the use of if and then. if እንደዚህ if ለምሳሌ if I study hard ጠንክሬ ካጠናው then I will pass አልፋለሁ እንደማለት ነው። if I study hard then I will pass. you see እንደዚህ አይነት ኮኔክቲቪቲ I will pass የሚለው ራሱ አንድ እንትን ነው፣ አንድ ሴንቴንስ ነው ወይም አንድ ስቴትመንት ነው ብለን እንወስደዋለን ወይም ፕሮፖዚሽን ነው ብለን እንወስደዋለን። if I study hard የሚለውም አንድ ፕሮፖዚሽን ነው። I study hard አንድ ፕሮፖዚሽን ነው። ስለዚህ ሁለቱም ፕሮፖዚሽኖች ስናገናኝ in order to make one proposition በኢምፕሊኬሽን ተጠቅመን ስናገናኝ if I study hard I will pass በሚል ማስቀመጥ እንችላለን as one proposition ማለት ነው። ስለዚህ if then የሚለውን ሐሳብ የያዘ ነው ኢምፕሊኬሽን የሚለው ኮንሴፕት ይለናል። so this can be read as then. if then is false if and only if Q is true. በነገራችን ላይ መጀመሪያ የምታመጧት ሃይፖቴሲስ ነው። እንዲህ ከሆነ ብላችሁ ሃይፖቴሳይዝ ወይም የምታስቀምጡት ነው። ሁለተኛ ላይ ደግሞ ከዘን በኋላ የምናስቀምጠው ደግሞ ኮንክሉዥን ነው። እንዲህ ይሆናል። so the first one is hypothesis ማለት ግምት ነው። እንዲህ ካረግን ዘን ካላችሁ በኋላ ኮንክሉዥን ነው የሚቀመጠው ማለት ነው። ኦኬ so the following is a truth table for implication. so truth table እንደዚህ ነው። P and Q ነው። ኦኬ አሁን ቴብሉን ዲስከስ ለማድረግ እዚህ ጋር ምንድነው ያለን? if P is true and Q must be true. ኦኬ ሃይፖቴሲሳችን ወይም ግምታችን እውነት ከሆነ ትክክል ከሆነ በዛ ግምት ላይ ተመርኩዘን የወሰንነው ውሳኔ ትክክል ነው። የገመትነው እውነት ከሆነ የምንወስነው ውሳኔ ኮንክሉዥናችን ስህተት ነው። የገመትነው ስህተት ከሆነ የምንወስነው እውነት ነው። የገመትነው ስህተት ከሆነ የምንወስነው ስህተት ነው ይላል። ስለዚህ አሁን የነዚህን ውጤት እንዴት በኢምፕሊኬሽን የሚመጣውን ውጤት እናያለን ማለት ነው። ስለዚህ whenever if P is true which means if I study hard ያላችሁት ካጠናው
ሁለተኛው አልፋለሁ። ስለዚህ ምን ጊዜም ቢሆን ሃይፖቴሳይዝ ስናደርግ ሃይፖቴሲሳችን ትክክል ከሆነ ሃይፖቴሲሳችን ማለት ግምታችን ያስቀመጥነው ግምት ትክክል ከሆነ ከዛ በኋላ የምትወስኑት ውሳኔ ምን ይሆናል? ትክክል ይሆናል። ያ ማለት ትክክል ነው፣ ትሩ ይሆናል ማለት ነው። የምትወስኑት ውሳኔ ወይም የምትገምቱት ግምት ሃይፖቴሲሳችሁ ትሩ ሆኖ የምትወስኑት ኮንክሉዥን ፎልስ ይሆናል። ይሄ ሊሆን አይችልም። ስለዚህ it has to be false አይደል? በእውነተኛ ሐሳብ ላይ ተመርኩዛችሁ የምትወስዱት አክሽን ትሩ ነው ሊሆን የሚገባው እንጂ ፎልስ ሊሆን አይገባውም። ስለዚህ ፎልስ እንላለን ማለት ነው። በተሳሳተ ግምት ላይ ተነስታችሁ የምትወስዱት እርምጃ እንግዲህ እርምጃውን ለመውሰድ የወሰዳችሁት ሃይፖቴሲሳችሁ ፎልስ ነው፣ ምንም ግራውንድ የላችሁም ማለት ነው። ስለዚህ የምትሰሩት ውሳኔ ወይ እውነትም ሊሆን ይችላል ወይ ውሸትም ሊሆን ይችላል፣ አይታወቅም። ምክንያቱም የተነሳችሁበት ሐሳብ ስተት ስለሆነ የምትወስኑት ውሳኔ ትሩ ይሁን ሐሰት ይሁን ለማለት ግራውንድ ስለሌላችሁ ሁለቱም ሊሆኑ ስለሚችሉ አዎ ትሩም ሊሆን ይችላል። ስለዚህ ትሩ ነው። የተሳሳተ ሐሳብ ወስጄ የሚመጣው ውሳኔም የተሳሳተ ሊሆን ይችላል። አዎ የተሳሳተ ሊሆን ይችላል፣ ትሩ ትላላችሁ ማለት። ስለዚህ ከዚህ ሐሳብ ነው የኢምፕሊኬሽን ቴብል የተሰራው ማለት ነው። ስለዚህ ይሄንን ይዛችሁ ነው የኢምፕሊኬሽንን ቴብል አንደርስታንድ የምታደርጉት ማለት ነው። ኦኬ so you have to remember most important point እዚህ ላይ ማለት ነው this is hypothesis, this is conclusion. ሃይፖቴሲስ ትክክል ሲሆን ኮንክሉዥናችን ትክክል ይሆናል፣ እውነት ነው። ሃይፖቴሲሳችን ትክክል ሲሆን ኮንክሉዥናችን ስተት ይሆናል፣ ውሸት ነው። ሃይፖቴሲሳችን ውሸት ከሆነ ኮንክሉዥናችን ትክክልም ወይም ላይሆንም ይችላል፣ እውነትም ወይም ውሸትም ሊሆን ይችላል። ስለዚህ ትክክል ነው። ሃይፖቴሲሳችን የተሳሳተ ከሆነ ኮንክሉዥናችን ፎልስ ሊሆን ይችላል። አዎ ፎልስ ሊሆን ይችላል፣ ትሩ ብላችሁ ታስቀምጣላችሁ ማለት ነው። so this is the way to do implication። ከዛ በኋላ let us see an example እናያለን። so consider the following propositions። እነዚህ ፕሮፖዚሽኖች ተሰጥተውናል እንደቀድሙ p3 is an odd number የሚላለ 27 is a prime number and r አዲስ አበባ is a capital city of Ethiopia which is true ነው። ከዛ እንየው እስቲ P implies Q ማለት P implies Q, P is true implies false ከሆነ እንደነገርኳችሁ ሃይፖቴሲሳችን ትሩ ከሆነ ኮንክሉዥናችን ትሩ ነው የሚሆነው። ስለዚህ ፎልስ ይመጣል ማለት ነው። ምክንያቱም ኮንክሉዥናችን ትሩ ሆኖ ሃይፖቴሲሳችን ትሩ ሆኖ ኮንክሉዥናችን ፎልስ ሊሆን ስለማይችል በሁለቱ የሚመጣው በኢምፕሊኬሽን የሚመጣው አዲሱ ፕሮፖዚሽን is going to be false ነው ብለን እናስቀምጣለን። ከዛ p እና r ሲባል ደግሞ true in true፣ ስለዚህ true in true ምን ይሆናል ማለት ነው? true ይሆናል ብለን እናስቀምጣለን ማለት ነው። okay now there are various ways of expressing propositions namely እነዚህን ፕሮፖዚሽኖች ኤክስፕሌን ለማድረግ if p then q ማለት ትችላላችሁ። impliesን ከፈለጋችሁ p if q ተብሎም ሊነበብ ይችላል። or else ደግሞ p implies q ተብሎም ይነበባል። p only if q ተብሎም ሊነበብ ይችላል። p is sufficient for q ብላችሁም ማንበብ ትችላላችሁ። p is necessarily for q ብላችሁም ማንበብ ትችላላችሁ ማለት ነው። okay now let us see by implication ደግሞ if in only if የሚል ኮንሴፕት ነው ያለው። if in only if this is true and that is true የሚል ሐሳብ ነው ያለው። ይሄ ከቅድም ከኢምፕሊኬሽን የሚለይበት አንዱ መንገድ ምንድነው? ኢምፕሊኬሽን ቅድም ኮንክሉዥናችን አንድ ዳይሬክሽን ነበረ። በቃ ሃይፖቴሲሳችን ትክክል ከሆነ ኮንክሉዥናችን ትክክል ይሆናል የሚል ሐሳብ ነበር ያዝነው። ይሄ ግን አሁን ይሄኛው ባይ ኢምፕሊኬሽን ማለት በሁለቱም በዚህም ወደ ቀኝም ስናነበው ወደ ግራም ስናነበው ትክክል ሚኒንግ ወይም ትክክል ሎጂክ ሊሰጠን የሚገባ መሆን አለበት የሚል ሐሳብ አለው። ኤኒዌይስ ለማንበብ ያህል when two propositions are joined with connectivity by implication the proposition formed is called logical by implication or logical equivalence ይባላል ይለናል። A by implication is denoted by ይሄው ምልክቱ ይሄ ነው። so the logic by implication of two proposition P and Q is written as like this.
false የሚሆነው if and only if p and q have different value ካላቸው ብቻ ነው otherwise it is true ይለናል ማለት ነው ምን ለማለት ተፈልጎ ነው በኢምፕሊኬሽንን ቴብል ስናየው ወደ ሁለቱም ሊሰራ ይገባል ነው ኮንክሉዥናችን ትክክል ሆኖ I mean እዚህ ጋር ያለው ምንድነው ሃይፖቴሲሳችን ግምታችን ትክክል ከሆነ ውጤቱም ትክክል ይሆናል አይደለ ስለዚህ ትሩ ነው ወደዚህም ትክክል ሊሆን ይገባል ኮንክሉዥናችን ወይንም በምን አንግል ላስረዳችሁ ይሄንን ሐሳብ if I study hard I will pass if I pass it means I have studied hard ብላችሁም ወደዚህም ስናነበው ትክክል ሚኒንግ ሊሰጠን ይገባል ለማለት ፈልጌ ነው ካነበብን ማለት ጠንክረን ከሰራን እናልፋለን ወደ ኋላ ስታነቡት ደግሞ ካለፍን ጠንክረን ሰርተናል ማለት ነው ሚለውን ሁለቱም እውነት ሊሆን ይገባል ሁለቱም ሎጂካሊ ሚኒንግ ሊሰጣችሁ ይገባል ትክክል ሊሆን ይገባል አዎ ትክክል ነው እሺ ጠንክረን ከተማርን እንወድቃለን እንደገና ፎልስ ሆኖ በፍጹም ይሄንን ትሩ ሊያደርግ አይችልም ወደዚህ ስታነቡት ማለት ነው ኦኬ ስለዚህ this is going to be false ማለት ነው እዚህ ጋርም p false ሆኖ ቅድም ምን ብያችሁ ነበር ይሄ false ሆኖ ይሄንን ትሩ ያደርጋል ግራውንዳችን ሃይፖቴሲስ ስንነሳ የተነሳነበት ሃይፖቴሲስ false ከሆነ ለናመጣ የምንችለው ውጤት አዎ ትሩ ሊሆን ይችላል ብለን ኢምፕሊኬሽን ላይ ትሩ ሰተነው ነበር ውጤቱን አሁን ግን ወደዚህም ሲነበብ ትክክል መሆን ይገባዋል ይላል ስለዚህ ይሄንን እንደ ሃይፖቴሲስ አይተነው ትሩ ቢሆን ሃይፖቴሲሳችን ኮንክሉዥናችን ፎልስ ከሆነ ይሄ ይቻላል ማለት ነው ስለማይቻል ሃይፖቴሲሳችን ትክክል ሆኖ ኮንክሉዥናችሁ ወደዚህ ስናነበው ፎልስ ሊሆን አይገባውም ማለት ይሄንን ወደዚህ ስንገለብጠው ይሄንን ሰጠን ማለት ነው ስለዚህ ፎልስ ይሆናል ማለት ነው ፎልስ ማለት ደግሞ ሃይፖቴሲስ ከተሳሳትን ኮንክሉዥን ይሳሳታል ወይም ደግሞ ኮንክሉዥን ተሳስተናል ማለት ሃይፖቴሲስ ተሳስተናል ማለት ነው ብላችሁ ወደዚህም ስታነቡት ሚኒንግ ይሰጣል ስለዚህ ፎልስ ከሆነ አዎ ይሄ ትክክል ነው እውነት ነው አይደል እንዴ ከዛ አንግል ነው በኢምፕሊኬሽንን የምታነቡት በሁለት ዌይ ነው ሃይፖቴሲስ ትክክል ከሆነ ኮንክሉዥናችን ትክክል ይሆናል ወደዚህ ይሄንን ሃይፖቴሲስ አድርጋችሁ ይሄንን ኮንክሉዥን ማርጋችሁ ቴስት ስታደርጉት ትሩ ሊሰጠን ይገባል otherwise ፎልስ ነው የሚመጣው ስለዚህ ባጭሩ ምን ለማለት ተፈልገው ነው በኢምፕሊኬሽን ላይ በሁለቱም አቅጣጫ ስታነቡት ትሩ መምጣት አለበት ትክክለኛ ሚኒንግ ሊሰጣችሁ ይገባል otherwise ግን በሁለቱም አቅጣጫ ስታነቡት በአንደኛው ትክክል መጥቶ በአንደኛው ትክክለኛ ሚኒንግ ወይም ሎጂክ የማይሰጣችሁ ከሆነ ፎልስ ይመጣል ያ ሊሆን የሚችለው ደግሞ ከሁለት አንዱ አይነት ወይ ሁለቱም የተለያየ ቫልዩ ሲኖራቸው ነው አንድ አይነት ቫልዩ ካላቸው ግን by implication የመጣው አዲሱ proposition is going to be true and true ይሆናል ብለን እንወስደዋለን ማለት ነው so here is an example so example ለመውሰድ 2 is greater than 3 which is false ነው q ደግሞ 5 greater than 4 ይላል 4 ይላል which is true ነው so false እና trueን በby implication ስናገናኝ ምንድነው የሚሰጠን is going to give us false ይሰጠናል ብለን እንወስዳለን ማለት ነው b ላይ consider the following propositions 3 an odd number ነው which is true ነው q is a prime number which is true ነው ስለዚህ የሁለቱን by implication ስናይ ምን ይሆናል 3 is odd number if and only if 2 is a prime number የሚለው ምን ሆነ ማለት ነው true እና true ስለሆነ true ሲሆን ምን ነበር መልሳችን የሚሆነው it is going to be true ይሆናል ብለን እናስቀምጣለን ማለት ነው There are also various ways of stating the propositionን በተለያዩ መንገዶች ማንበብ ይቻላል ማለት ይሄኛውን by implication proposition you can read it as p if and only if q ማለት ትችላላችሁ ስትጽፉትም if ተብሎ መጻፍ ይችላል ይላል p implies and q implies ተብሎ ማንበብ ይቻላል ይላል
P is necessarily insufficient for Q ብሎ ማንበብ ይቻላል። Q is necessarily insufficient for P ተብሎ ማንበብ ይቻላል። P is equivalent to Q ተብሎ ማንበብ ይቻላል ማለት ነው። Now let us see the other connectivity ወይም ሎጂካል ኮኔክቲቭ ከሆኑት ውስጥ አንዱ ኔጌሽን ነው። ኔጌሽን ማለት ደግሞ ተቃራኒ ነው። እሱን እናያለን ማለት ነው። given any proposition P we can form a proposition negation P called the negation of P ኔጌሽን ይባላል። ትሩዝ ቫልዩ ኦፍ ኔጌሽን P ደግሞ የፒ ተቃራኒ ነው። ይሄ ፒ ትሩ ሲሆን ይሄ ፎልስ ይሆናል። ይሄ ትሩ ሲሆን ደግሞ እሱ ፎልስ ይሆናል። ኔጌሽን ማለት ኖት ነው። ኦኬ ልጁ ጎበዝ ነው የሚለውን በኔጌሽን ስታስቀምጡ ልጁ ጎበዝ አይደለም ብላችሁም እንደማስቀመጥ ማለት ነው። ሶ ትሩዝ ቴብሉ ደግሞ ይሄ ነው። ትሩ ከሆነ ትሩ ይሄኛው ፎልስ ይሆናል። ይሄ ፎልስ ሲሆን ኔጌሽን ኦፍ ፒ ደግሞ ትሩ ይሆናል። በተቃራኒው ማስቀመጥ ነው ማለት ነው። ኤግዛምፕል ሌስ ፒ አዲስ አበባ ኢዝ ካፒታል ሲቲ ኦፍ ኢትዮጵያ which is true ነው። ከዛ ደግሞ ኪው ደግሞ ኔጌሽን ኦፍ ፒ ምን ይሆናል? የዚህ ኔጌሽን ምንድነው? አዲስ አበባ ኢዝ not a capital city of Ethiopia which is false ይሆናል ማለት ነው። this is an example that you can understand easily በጣም ቀላል ነው። እየከበደ የሚመጣው ወደፊት ወደ ኮምፓውንድ ወደ ሆኑ ፕሮፖዚሽኖች ስንመጣ ነው ትንሽ ሊከብደን የሚችለው ማለት ነው። ግን አሁን ሁሉም ነገር ይሄ ነው የማለት ጉዳይ ስለሆነ በጣም ቀላል ነው ማለት ነው። ኦኬ this is the end of today's tutorial የዛሬውን ቱቶሪያላችንን እዚህ ላይ ጨርሰናል። I hope እንደወደዳችሁት ተስፋ አደርጋለሁ። ቪዲዮ ቱቶሪያሉ ከተመቻችሁ ደግሞ ላይክ ኮሜንት እና ሼር ማድረጋችሁን አትርሱ። if you have any question ጥያቄ ደግሞ ካላችሁ you can contact me with my official Facebook page which is at Fortino Academics በሚል ፌስቡክ ፔጃችን ማግኘት ትችላላችሁ። ኦሬልስ ደግሞ በኢሜል አድራሻችን ermi@gmail.com በሚለው እኔን ማግኘት ትችላላችሁ። ከዛ በተረፈ ደግሞ ኮሜንት ላይም ጥያቄ ማቅረብ የምትችሉ መሆኑን በዚሁ አጋጣሚ ገልጻለሁ። So until we meet again with other tutorial, stay safe, see you, bye bye.